የህዝብ ለህዝብ ትስስርን ለመፍጠርና የቱሪዝም መዳረሻዎችን ለማስተዋወቅ ያለመ የጉብኝት መርሃ ግብር በሐዋሳ ከተማና በዙሪያዋ ባሉ የቱሪስት መዳረሻዎች ባሳለፍነው ሳምንት ለሶስት ቀናት ተካሂዷል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዎች፣ ባለሙያዎችና የተለያዩ ባለድርሻ አካላት የተሳተፉበት የሀገር ውስጥ የጉብኝት መርሃ ግብር ነው በሐዋሳ ከተማ የተደረገው። ጎብኚዎች በቆይታቸው በሐዋሳ ከተማ የሚገኘውን የሲዳማ ባህል ማዕከልና ሐዋሳ ከተማን ጎብኝተዋል። ከሐዋሳ ከተማ በ24 ኪሎ ሜትር ርቀት ላይ በሚገኘው የወንዶ ገነት የተፈጥሮ ፍልውሃና የቀዳማዊ ኃይለ ሥላሴ ሙዚየምንም ጎብኝተዋል። ጉብኝቱ በባህል በቱሪዝምና በኪነ ጥበቡ ዘርፍ ልምድና ተሞክሮ እንዲመለከቱ እድል እንደሰጣቸው ከፋና ቴሌቪዥን ጋር ቆይታ ያደረጉት ተሳታፊዎች አስተያየታቸውን ሰጥተዋል። ጉብኝቱን በቀጣዩ ሳምንት የባኪቱ ዝግጅታችን በሰፊው እናስቃኛቸዋለን። መረጃው የመለሰ ምትኩ ነው። 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በአዲስ አበባ ከህዳር 21 ጀምሮ በተለያዩ ፕሮግራሞችና ስያሜዎች በድምቀት እንደሚከበር ተገልጿል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል ዘንድሮ የሚከበረውን የ18ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ምክንያት በማድረግ ባሳለፍነው ሳምንት ህዳር 13 ቀን ከቢሮው አጠቃላይ ሰራተኞች ጋር ውይይት ተካሂዷል። በውይይት መድረኩ በዓሉን አስመልክቶ በቀረበ ሰነድ ላይ ውይይት ተካሂዷል። በኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች መካከል በብዝሃነት ላይ የተመሰረተ ህብረ ብሔራዊ አንድነት ስር እንዲሰድና እንዲዳብር በማድረግ ሀገራዊ አንድነትን ማጎልበት የሁላችንም ተግባር መሆኑ ተገልጿል። በሀገራችን ኢትዮጵያ ለዘመናት የቆየውን ከብዝሃ ማንነት የሚመነጩ ፍላጎቶችና ጥያቄዎችን ለመመለስ የሚያስችሉ ፖለቲካዊና ህገ መንግስታዊ የትግበራ እርምጃዎች ሲወሰዱ እንደቆዩም በመድረኩ ተነስቷል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በውይይቱ እንደገለጹት በዓሉ በየዓመቱ በተለያዩ ክልሎች መከበሩ የጎላ ጠቀሜታ እንዳለው አውስተዋል። በቅርቡ በፖርቹጋል በሚካሄደው ዓለም አቀፍ የቱሪዝም ኤክስፖ ላይ ኢትዮጵያ እንድትሳተፍ ግብዣ ቀረበላት። የቱሪዝም ሚኒስትር ዴኤታ ሌንሳ መኮንን በኢትዮጵያ ከፖርቹጋል አምባሳደር ሊውዛ ፍራጎሶ ጋር በቱሪዝም ዘርፍ በትብብር በሚሰሩባቸው ጉዳዮች ላይ መክረዋል። በውይይታቸውም ለቱሪዝም ፕሮሞሽንና ማርኬቲንግ ስራዎች የቴክኒክ ድጋፍ ለማድረግ ፖርቹጋል ዝግጁ መሆኗን አምባሳደሩ አረጋግጠዋል። የፖርቹጋል ዜጎችም ስለ ኢትዮጵያ የቱሪዝም መስህቦች በቂ መረጃ እንዲኖራቸውና ሀገሪቱን እንዲጎበኙ ለማድረግ በጋራ ለመስራት ተስማምተዋል። በቅርቡ በፖርቹጋል በሚካሄደው ዓለም አቀፍ የቱሪዝም ኤክስፖ ላይ የቱሪዝም ሚኒስቴር ተገኝቶ ኢትዮጵያን እንዲያስተዋውቅ አምባሳደሯ ግብዣ አቅርበዋል። አብሮት ቤተ መጻሕፍት የሚሰጠውን አገልግሎት ወደ 24 ሰዓት ማሳደጉን አስታውቋል። የቤተ መጻሕፍቱ ዋና ዳይሬክተር ኢንጂነር ውባዮ ማሞ ቤተ መጻሕፍቱ ከህዳር 14 ቀን 2014 ዓ.ም ጀምሮ እስከ ምሽቱ 6 ሰዓት አገልግሎት ሲሰጥ እንደቆየ አንስተዋል። ከትላንትና ሁለት ጀምሮም የ24 ሰዓት አገልግሎት መስጠት መጀመሩን ዋና ዳይሬክተሩ ተናግረዋል። የቤተ መጻሕፍቱ አገልግሎት ፈላጊ ቁጥር የአገልግሎት ሰዓቱን ለማሻሻል ምክንያት እንደሆነም ተመላክቷል። ቤተ መጻሕፍቱ በቀን ከ15000 በላይ ለሚሆኑ ሰዎች አገልግሎት እየሰጠ እንደሆነ ጠቁመዋል። በሌላ በኩል ቁጥር 2 የአብሮት ቤተ መጻሕፍት በአዲስ አበባ ከተማ አስተዳደር ሊገነባ መሆኑ ተገልጿል። መረጃው የሜሮን ሙሉጌታ ነው። የአዲስ አበባ ከተማ አስተዳደር ምክር ቤት አባላት የአድዋ 0 ኪሎ ሜትር ሙዚየም ፕሮጀክት ግንባታ ሂደትን ተዘዋውሮ ተመልክተዋል። የምክር ቤቱ አባላት የአድዋ ሙዚየም ታሪካዊ ይዘቱን በጠበቀ መልኩ በጥራትና በፍጥነት ከፕሮጀክት በላይ ታሪካችን በመገንባት ላይ ነው ሲሉ ተናግረዋል። በጉብኝቱ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተገኝተው ለምክር ቤቱ አባላት የፕሮጀክቱን ግንባታ ሂደት አስመልክተው ማብራሪያ መስጠታቸውን የከንቲባ ጽሕፈት ቤት መረጃ ያመለክታል። የአዲስ አበባ ዩኒቨርሲቲ የባህል ማዕከል የኪነ ጥበብ ምሽቶችን ዳግም ማዘጋጀት ከጀመረ ወዲህ የመጀመሪያ ሳምንት መርሃ ግብሩ በነገው ዕለት ይካሄዳል። ግጥሞች፣ ወግ፣ ሙዚቃ፣ የቁም ቧልትና ሞኖሎግ በባህል ማዕከል አዳራሽ ከቀኑ በ11 ሰዓት ጀምሮ እንደሚቀርብ ተነግሯል። የአዲስ አበባ ዩኒቨርሲቲ የባህል ማዕከሉ በአገሪቱ በርካታ የኪነ ጥበብ ባለሙያዎችን በማፍራት ባለውለታ መሆኑ ይነገራል። የአዲስ አበባ ዩኒቨርሲቲ የባህል ማዕከል በ1956 ዓ ም የተቋቋመ ሲሆን ማዕከሉ በአገር አቀፍ ደረጃ የመጀመሪያ የኪነ ጥበብ ማሰልጠኛ ማዕከል መሆኑ ይታወቃል። ባሳለፍነው ሳምንት በርካታ ታዳሚያን የተገኙበት የኪነ ጥበብ ምሽት ማካሄዱ ይታወሳል። መረጃውን ያገኘነው ከባህል ማዕከሉ ነው።